እነዚህ የፓራሊምፒክ አትሌቶች ኢትዮጵያን በመወከል ተወዳድረው ሰንደቋን ከፍ ያደረጉም ነገን ተስፋ አድርገው ጀብዱ በመስራት ሀገርን ወክለው የበኩላቸውን ለመወጣት እየታተሩ ያሉ ናቸው። አሁን ላይ በፓራሊምፒክ ታሪክ የመጀመሪያ ወርቅ በማምጣት ባለታሪክ የሆነችው ትዕግስት ገዛኝን ጨምሮ ሌሎች ውጤታማ አትሌቶች ግን ብንለፋም እየተደገፍን በተገቢው መንገድ እየተመራን አይደለም ሲሉ ቅሬታቸውን ለኢትዮጵያ ቴሌቪዥን አቅርበዋል። የሀገር ውስጥ እንኳን ውድድር እየተካሄደ አይደለም ያለው። በዛ ላይ አሁን የዓለም ሻምፒዮና እያለ የዓለም ሻምፒዮና ሰዓት ውድድር ነበር። ሁለት ሀገሮች ላይ ውድድር እንደነበረ ሰምተናል፣ ግን አልፎናል። ያንን ውድድርም ማንም የነገረን የለም። ያንን ውድድር ልናደርግ አልቻልንም ማለት ነው። አሁንም የኢትዮጵያ የዓለም ሻምፒዮና አለ። ያንንም ምንም አይነት ዝግጅት የተጀመረ የለም። ልጆችም እየሰሩ ነው ውድድር ካገኘን ብለው። ምንም አይነት ኢንፎርሜሽንም የለንም፣ የሚነግረንም ሰው የለም። ይወቁ አይወቁ አናቅም። ስንጠይቅም ማንም መልስ አይሰጠንም። ስልክ የሚነሳበት ነገር የለም። በሁለት ኦሎምፒክ ላይ ኢትዮጵያን ወክሎ መሳተፍ የቻለው አትሌት ታምሩ ከፍ ያለውና አትሌት ሰንበቶ ጅራም ሚኒማ የሚያሟላ በርካታ የፓራሊምፒክ አትሌት ቢኖርም በበጀት እጥረት እየተባለ የሚሄደው አትሌት ከአራት እንደማይዘል ይናገራሉ። ለእነሱ ከተመቻቸ ለእኛ ጉዳያቸው አይደለም። አንድ ሰው ከሄደ ሙሉ ስታፍ ስለሚሄዱ ምንም አይጨነቅም። እሱ እኛ አሁን ቅሬታችን ቢሮ እንደ ቢሮ ራሱ ችግር ስላለበት ቢሮ መንግስትም ትኩረት ማድረግ አለበት። ሌላ ቢሮ ሄዶ እየገመገሙ በስድስት ወር እየገመገሙ በአመት እየገመገሙ ያሉ እዚህ ማንም አይገባም። እኛ ቢሮ ለምን የግል ነው እሱ የፈለገ ነው የሚያሽከረክሩ። 2020 ኦሎምፒክ የተካሄደው ላይ ሶስት ልጆች ተሳተፉ፣ ገመቹ አመኑና ታምሩ ከፋለውና ትግስት። እነሱን ይዞ ሲሄዱ ስታፍ ስንት እንደሄደ ቢነግራችሁ በጣም ነው የሚያሳዝነው። ማለት 13 ስታፍ ሰዎች ሶስት ልጆች ይዞ ሄዶ አንድ ወርቅ ይዞ ነው የመጡት። ፓራ ላይ ከዚህ የበለጠ ቢሰራ ቢያንስ 20 ወይም 15 ልጆች ይዞ ቢሄዱ ከዚህ የበለጠ ሜዳሊያ ልታመጣ ትችላለች። መስፈርት አሟልተው አካዳሚ የገቡ አትሌቶች እንደሚሉት ደግሞ የአራት ዓመት ቆይታቸውን ሲያጠናቅቁ የሚቀበላቸው ተቋም ጠፍቷል። ይህን ማመቻቸት የሚችል የፓራሊምፒክ አመራርም አጥተናል ሲሉም ይናገራሉ። እኛ ሰልተን አቤቱታ የምናቀርብበት አካል አጣን፣ የሚቀበለን አካል አጣን፣ ክለብ የሚያስገባን አካል አጣን። ኢቨን ውድድር በየክልሉ ቢያንስ ሻምፒዮና ይደረጋል፣ አቋም መለኪያ ይደረጋል፣ ይሄ ወጣቶች ይደረጋል። በእነዚህ ውድድሮች መካከል ውስጥ የፓራሊምፒክ ውድድር መዘጋጀት ያለበት ነገር ነበረ፣ ግዴታ ማለት ነው። በእነዚህ መካከሎች ውስጥ የቱ ጋር እንዳለን አይታወቅም። 2010 አካዳሚ ገብቼ ሲሰራ ቆየሁት። ዓለም ሻምፒዮና ትሄዳለህ ተብዬ ነው እዚያ የገባሁት። ገብቼ ከ2010 እስከ 2013 በአግባቡ ስልጠና እየሰራን ተመርቀናል፣ ከአካዳሚ ማለት ነው። ክለብ የሚባል ነገር ምንም የለም። የጽህፈት ቤቱን ስንደውል ነበረ፣ ውድድሩ ለምንድን ነው የማይዘጋጅልን ምናምን ብለ ስንደውልለት፣ አንዳንዴ ስልኩ ነው ያነሳ፣ አንዳንዴ ሲያነሳ ቆይ ስብሰባ ላይ ነኝ በኋላ ይላል። ከፈለገ ደግሞ ብሎክ ያደርግናል። ዳይም በተመለከተ በባህልና ስፖርት ሚኒስቴር ሚኒስትር ዴኤታ ለሆኑት ለአምባሳደር መስፍን ቸርነት ጥያቄውን አቅርበናል። ጉዳዩን በሚመለከትም የቀረበላቸው አቤቱታ እንደሌለ ተናግረዋል። ችግር ካለባቸው ችግሩ በእርግጥም በዚህ ደረጃ ላይ የደረሰ ከሆነ ከኛ ጋር መነጋገር ይችላሉ። መጀመሪያ ለምንድን ነው ችግር ያጋጠመው? በማን አካል ነው ችግሩ ያጋጠመው? እንዴት ይፈታል የሚለው ነገር ቁጭ ብለን መነጋገር እንችላለን። እንደ መንግስት ስፖርቱን የመደገፍ ኃላፊነት አለ። እነሱ ደግሞ ልዩ ድጋፍ የሚያስፈልጋቸው የማህበረሰብ ክፍሎች የስፖርት አይነት ስለሆነ ይህንን የምንመለከተው ይሆናል። በዚህ ጉዳይ ላይ ዘግይተውም ቢሆን ምላሽ የሰጡት የፓራሊምፒክ ጽህፈት ቤት ኃላፊ አቶ ካሳሁን ስጦታው ውድድር ያላካሄድ ነው በኮቪድ ወረርሽኝ ምክንያት ሲሆን የውጭ ውድድሮች ግን በእቅድ የሚከናወን ነው ብለዋል። በጉዞ ላይ የቢሮ ሰራተኛ ይበዛል ለተባለው ጥያቄ ተወዳዳሪዎች ድጋፍ ስለሚሹ ነው ሲሉ ምላሽ ሰጥተዋል። የስራ አስፈጻሚ ቦርድ ውሳኔ ነው። እኔም ወስነው ጉዳይ አይደለም። እኔ አንድ ባለሙያ ነኝ። ባለሙያ ተሰብስበን እንሂድ ሳይሆን ድጋፍ ነው። በነገራችን ላይ ይሄ ዲሴብሊቲ ስፖርት ነው። ድጋፍ ይፈልጋል። አንድ ሰው አንድ አትሌት ድጋፍ ይፈልጋል። አንድ ስፔሻል ድጋፍ ይፈልጋል። ሶስት ሲሆን ደግሞ የበለጠ ድጋፍ ይፈልጋል። እያንዳንዱ ሰው የሄደው ለስራ በእርግጠኛ ሊሰራ ነው የሄደው እንጂ ለሽርሽር ወይ ለምናምን አይደለም። በተከታታይ ኮቪድ የነበረበት እንቅስቃሴ የሌለበት ስለነበረ
በዛ ምክንያት በአገራችን ማድረግ አልተቻለም። ይሄን ዋናው ምክንያቱ ውጪ ውድድሮችን ከዚህ በፊት እንደምንሰራው እቅድ ነው እናዘጋጀው። እቅድ አዘጋጅተን መረጃዎችን እንሰብስብ። የት ይካሄዳል? በምን ይካሄዳል? በምን ኢቨንት ይካሄዳል? በምን ጉዳት ይካሄዳል የሚለው እኛ ሀገር ምን አሉ ተብሎ መጀመሪያ ጥናት ነው እናካሄደው። መረጃ ሰብስበን ከዛ በኋላ ወደ እቅድ ቀይረን እቅዱን ስራ አስፈጻሚ ተወያይቶበት ከዛ በኋላ ወደ እንዴት ልንመርጣቸው ምን ይችላል የሚለው ወደ ቴክኒክ ኮሚቴ ይዘዋወራል ማለት ነው። በውድድር ነው እናረጋቸው። አትሌቶች እንዳያገኙን ስልክ ዘግተዋል ተብለው ለተጠየቁ ጥያቄ ተበላሽቶብ ነው ሲሉ ምላሽ ሰጥተዋል። ስልኬ በርግጥ ተበላሽቶ ነበር። ያው ለአንዶር እንደ ተበላሽን ተወቀው ሌላ ስልክ አለኝ የቤተሰብ በዛ ስልክ ነው የምገናኘው። ይሄ የግሌ ስልኬ ስለተበላሽ አትሌት ሚኒማም ጥቶ ነው የሚሳተፈው። ነምበር 1 መያዝ ያለብን ማለት ነው። አትሌት በፈለግን ቁጥር አይሳተፍም። ሶስቱ ልጆች ሚኒማ አምጥተው ነው የተሳተፉት። ቁጥር መጨመር ቢቻል ከኛ በላይ ፍላጎት ያለው ሰው የለም። ቁጥር ለመጨመር ስራ ሰርተናል። ለዚህ ደግሞ ማረጋገጫው ለኢትዮጵያ በወርልድ ሻምፒዮናን አንድ ስሎት ነው የተሰጣት በእርግጠኛ ቶኪዮ ለመሳተፍ። ሁለቱ ልጆች በእኛ ጥረት የተገኙ ናቸው። ሁለቱ ልጆች የተጨመሩት ማለት ነው። ትግስት ከዛ በኋላ ጥረት አድርገን እንደገና ክላሲፊኬሽኗ ይታይ ተብሎ ድጋሚ የመጣች ልጅ ናት። በኋላ ማለት ነው በእኛ ጥረት የመጣች። ሶስተኛው ታምሩ ባለፈው የኦሎምፒክ የሪዮ ኦሎምፒክ ተሳትፎ ስለነበረው ተጻጽፈን ተሳትፎ ኢትዮጵያ ከዚህ በፊት ቁጥሯጥሮ ስለሆነ ጨምሩልን ስሎት ተብሎ አይፒሲ ጋር ዲል ባደረግነው መሰረት የመጡ ናቸው። ዳይሬክት ስሎት አላገኙም እውነቱን ለማውራት ማለት ነው።